መንፈሳዊ ዓለም ላይ አየው። የአባቱ ስም ያኢ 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 ያ ያኢ እንደዚህ ተብሎ የሚጠራ ሰው አየው። ለታምቢ የአባቱ ስም ያኢ ያ ያኢ ያ ያኢ ተብሎ የሚጠራ ሰው አየው። ይታለ ና ጋሺ አንድ ቀላል ጥያቄ ልጠይቀ። እሺ ኢጀርሳ የሚባል ቦታ ታውቃለህ? አውቃለሁ። ምንድነው ኢጀርሳው? ካምቦጆ ወርታች ኢጀርሳ ጆሮ የምትባል እኛ ሰፈር ነው። ወደ ቤት ገባው። ወደ ቤት ስገባ ለሙ የሚባል ቀበሌ ለሙ የሚባል ቀበሌ ላይ ደረስኩኝ። ለተምቢ ፕሮፌሰር ኢሜጀር ለሙ የሚባል ቀበሌ ላይ ደረስኩኝ። ለሙ የሚባለውን ቀበሌ አለፍኩት። ለሙ የሚባለውን ቀበሌ እንዳለፍኩት አንድ ልጅ አየሁ። ደቻሳ የሚባል ያንተ ልጅ አየሁ። ፕሮፌሰር ኢሜጀር ዋን ፕሮፌሰር ደቻሳ ነው። አንጋፋ ልጅ ነው። ባለቤትም ይዤ መጥቻለሁ እኮ ብዙ ልጆች ነው እኮ ይዤ መጥቻለሁ። እሺ ስማኝ፣ ደቻሳ ምንህ ነው? ልጄ ነው። አንጋፋ የመጀመሪያ ልጅ ነው? አዎ የመጀመሪያ ልጅ። አዎ ደቻሳ። አዎ ኢሜጀር ዋን ፕሮፌሰር ደቻሳ እና ባለቤት ሁለቱም በስራት ውስጥ ያያቸዋለሁ። አሁን ግን መፈታት ሲሆንላችሁ ያለ አሜን። ባለቤት ይታለሽ? ነይ ነይ። የእናንተ በሮች ሁሉ ሲከፈፈቱ ያለ አሜን። ተነሺ እናቴ ተነሺ። ክብር ለኢየሱስ ይሁን። ተነሺ አብረሽውኝ እ አይቼክ ነው መጣው። በልምሽ አይተሽኝ? አዎ ለግሬስ ጸልይና አዎ በቃ አንቲ ላይ ጠርተን ይሄው ልብስ ነው የለበስኩት። አንተ ይሄው ልብስ ነው የለበስከው። አዎ አዎ ዛሬ መፈታት ይሆንልሻል። አሜን። ተነሽ እሱ ጋር ሁኚ። እኔ ምልሽ እናት። አሜን። ኢጀርሳ የሚባለው ቦታ የት ነው? እኛ ምን ኖር ነው? ከየት ነው? ከሞጆ? አዎ ወደ ኢጀርሳ የሚባለው ከሞጆ። ሞጆ የሚባል ምንድነው? ሞጆ ምንድነው? ሞጆ ከተማ ገበያችን ነው። የእናንተ ገበያ ነው? አዎ ያንተ የአያት ስም ነው ሞጆ? አዎ ፕሮፌሰር ኢሜጀር ዋን ፕሮፌሰር ስሚኝ። እግዚአብሔር አንቺን አይኖች ከፍቷቸዋል። አሜን። ግን ምንም አይነንገርሽ። ብዙ ጊዜ አንቺ ህልም ታያለሽ። yes በህልም በጣም የተባረክሽ ሴት ነሽ። yes ህልም በጣም ነው የምታየው። yes ስለሱ ህልም ታያለሽ፣ ስለልጆሽ ታያለሽ፣ ስለራስሽ ታያለሽ። yes ኢቨን ይሄኛው የእግርሽን ህመም በህልምሽ ሁሉ አይተሽው ነበር? አዎ አይቻለሁ። በህልምሽ እያነከስሽ ያየሽ፣ ከዛ በሪል ላይፍም እግርሽ ታመመ። አዎ ከዚህ ሰዓት ጀምሮ እግርሽ ተፈውሷል። አሜን። እግርሽ ተፈውሷል። አሜን። የእርሻ ስራ ታያለሽ? እርሻ በእርሻ ስራ ውስጥ ስትገቡ አየኋችሁ። አሜን። እግዚአብሔር ለእርሻ የሚሆን መሬት ሲያመቻችላችሁ አየሁ። አሜን። ከወንዝ እየጠለፋችሁ ስታርሱ አየኋችሁ። አሜን። ከወንዝ እየጠለፋችሁ ስታርሱ አየኋችሁ። አሜን። እግዚአብሔር ከዚህ በኋላ የእናንተን ፋይናንሻል በሮች ከፈታቸው። አሜን። ከፈት በጌታ በኢየሱስ። አንድ ያግል ለቅሽ ሁሉንም ሰው በይስኪ። ሁሉንም ሰው ይቅር ብያለሁ። ይቅር ብያለሁ። እርግጠኛ ነሽ? አዎ እርግጠኛ ነኝ። አንድ ሴት ያለው በጣም የተቀየሽምሽባትና ልብሽ ያዘነባት አንዲት ሴት ያለው? አዎ ጎረቤቴ ናት። አዎ እስኪ ቅርብ ያታለው ወይ? ቅርብ ያታለው። ምላሳቸው አስቸገረሽ አይደል? አየው ትግስት የምትባል ሴት አየው። ሌሎችም ጋር ተሰብስበው ሲያወሩ ብዙ ነገር እንትን ሲሉ አየው። ግን ይቅርብ ያት። ይቅርብ ያታለው። እስኪ እጅሽን ወር ላይ አድርጊ። ከዚህ ሰዓት ጀምሮ ይቅር ብያታለሁ። ጎረቤቴን ይቅር ብያታለሁ። በአጥር ስትጣሉ አየኋችሁ፣ በብዙ ነገር ስትጣሉ አየኋችሁ። ከዚህ በኋላ ይቅር ብያት። እሺ እሺ። ኢየሱስ ይችላል? ይችላል። ያንተን ታሪክ መቀየር ይችላል? ይችላል። አንተን መፈወስ ይችላል? ይችላል። አንተን ነፃ ማውጣት ይችላል? ይችላል። እንደዛው ይሆነለ። አሜን። መቻሉን በፋይናንስ አሜን። መቻሉን በጤንነት መቻሉን በትዳረ መቻሉን በአገልግሎት በኢየሱስ ስም ኃይል ያሳየ። በኢየሱስ ስም ኃይል ያሳየ። ወረቀትና ስክሪፕት ያዘሷል። እንግሊዝኛ ታነቢያለሽ? እሺ አንድ እንግሊዝኛ የሚያነብሷል። ቼክ ማርክስ ለፈልገን ሂድ። ምን ብዬ ነው የጻፍኩት? ፎቶክሶ ፕሮፌሰር ኢሜጀር ዋን ፕሮፌሰር። እግዚአብሔር ከዚህ ሰዓት ጀምሮ ባለጸጋ ያደርጋል። አሜን። በሮች ሁሉ ከዚህ ሰዓት ጀምሮ ተከፈቱ። አሜን። ተከፈቱ በሉ እስኪ። እግዚአብሔር በሉ እስኪ የእናንተን በሮች በኃይል ከፈታቸው። በኃይል ከፈታቸው።
በረታች ከዚህ ሰዓት ጀምሮ ባለ ጸጋ ነህ አሜን ያንቺን ፋይናንሻል በሮች አስከፍቻለሁ አሜን ያንቺን ፋይናንሻል አሜን እጅን ከፋርክ ፉቴክሶ እጅን ከፋርክ እጅን ከፋርክ አንተም ሁሉንም ሰው በልስኪ ሁሉንም ሰው ይቀርብያለሁ ይቀርብያለሁ እርግጠኛ ነህ እርግጠኛ ነኝ አንድ ተቀየምኮ ሰው ያለው መሬት ታቃለ በመሬትና በቦታ ጉዳይ የተቀየምኮ ሰው ያለው ይቅርብያለሁ በልስ ይቅርብያለሁ በቃ ነጠቀ ሊነጥቀ ሲታገላየውት አዎ አይደለ የመሬት ጉዳይ ይቅርብያለሁ ይቅርብያለሁ ከዚህ በኋላ መሬት ተመለሰልህ አሜን ነገርህን ሁሉ አስመልሻለሁ አሜን በኢየሱስ ስም አሜን በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።